የመጀመሪያው አማራጭ ምንድነው? apply changes to this folder ይላል። ይሄኛው ፎልደሩን ብቻ hide ላርገው ወይ ያለን ነው ማለት ነው። ሁለተኛው ደግሞ ውስጥ ያሉትን sub folderዎችንም hide ላርገው ወይ ያለን ነው ማለት ነው። ሰላም ውድ አድናቆት ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የማሳያችሁ ምንድነው? ኮምፒውተራችን ላይ ማንኛውንም ፋይል ሊሆን ይችላል እንደዚሁም ፎቶዎችን ምንም አይነት ሶፍትዌር ሳንጠቀም እንዴት አድርገን hide ማድረግ እንደምንችል አሳያችኋለሁ ማለት ነው። በዚህ አጋጣሚ እዚህ ጋር የተለያዩ ቪዲዮዎች አሉ፣ እነሱንም ገብታችሁ እንድትመለከቱ ጋበዝኳችሁ። አሁን ወደዚህ ቀጥታ እንምጣና በምሳሌ ለማየት እንሞክር። ለምሳሌ እዚህ ጋር የምትመለከቱት አንድ የፒዲኤፍ ፋይል አለ፣ ፎር ዩ የሚለው ማለት ነው። ይህን ነገር አሁን ዲሌት ማድረግም አልፈልግም፣ ነገር ግን ፊት ለፊት ላይም እንዲታይ አልፈልግም ማለት ነው። ስለዚህ እንዴት ነው ይህን አሁን ሃይድ የማደርገው? እዚሁ ጋር ትመጣላችሁ፣ የምትፈልጉት ፎልደር ወይም ደግሞ ፋይል ላይ ማለት ነው። ከዛ ራይት ክሊክ ትነካላችሁ። ራይት ክሊክ ከነካችሁ በኋላ እዚህ ጋር ፕሮፐርቲ የሚል አለ። ፕሮፐርቲስ የሚለውን አንድ ጊዜ ትነካላችሁ እንደዚህ። ከዛ እዚህ ጋር ከመጣችሁ በኋላ እንደምትመለከቱት ከስር ሂድን የሚል አለ። ሂድን የምትለው ዋጋ መጣችሁ አንድ ጊዜ ስትነኩት እንደዚህ ቲክ ይሆናል። ከዛ ኦኬ ትላላችሁ ማለት ነው። እንደምትመለከቱት አሁን ብለር አድርጎታል ወይም ደግሞ ፈዘዝ ብሏል፣ ብዙም አይታይም ማለት ነው። ሙሉ በሙሉ ደግሞ ሃይድ እንዲያደርገው ከፈለጋችሁ ምንድን ነው የምታደርጉት? አሁን እዚህ ጋር ሂድን አድርገነዋል። ፋይል ኤክስፕሎረር ትከፍታላችሁ ማለት ነው። እዚህ መታችሁ መክፈት ይቻላል። ካልሆነ ደግሞ ዊንዶ ፕላስ ኢ ስትነኩ ቀጥታ ፋይል ኤክስፕሎረሩ ይከፈትላችኋል። እንደምትመለከቱት እንደዚህ ተከፍቷል ማለት ነው። ከዛ እዚህ ጋር ቪው የሚለው አለ። ቪው የሚለውን አንድ ጊዜ ትነካላችሁ። ቪው ጋር ከመጣችሁ በኋላ ከስር እዚህ ጋር ኦፕሽን የሚል አለ ማለት ነው። ኦፕሽን የምትለዋን ወደታች ቀስቷን አንድ ጊዜ ስትነኳት እዚህ ጋር ቼንጅ ፎልደር የሚል አለ። ቼንጅ ፎልደር የሚለውን አንድ ጊዜ ክሊክ ታደርጉታላችሁ። ከዛ ይሄ ቦክስ ይከፈታል ማለት ነው። ይሄ ቦክስ ሲከፈትላችሁ እዚህ ጋር እንደምታዩት አሁን ጀነራል ላይ ነው ያለው። ቪው መታችሁ ቪው የሚለው ጋር አንድ ጊዜ ትነካላችሁ። ከዛ ቪውን ስነኩ እንደምትመለከቱት እዚህ ጋር ሁለት አማራጮች አሉ። የመጀመሪያው ምንድን ነው? ዶንት ሾ ሂድን ፋይል ይላል። እዚህ ጋር ሃይድ ያረኳቸውን ፋይሎች አታሳየኝ ይላል። እዚህ ጋር ደግሞ ሃይድ ባረጋቸውም ብለር ሆኖ ይታዩ የሚል ኦፕሽን ላይ ነው ያለው ማለት ነው። ይሄን መታችሁ ከዛ ዶንት ሾ ትሉታላችሁ። ከዛ በኋላ ኦኬ እንለዋለን። አሁን ወተን የቅድሙን እዚህ ጋር ለማየት ብንሞክር የለም ማለት ነው። እዚህ ጋር ነበር ቅድም የተቀመጠው። እንደምትመለከቱት አሁን አልጠፋም፣ ግን ሃይድ አድርገነዋል። ማንም ሰው ሲመጣ ፊት ለፊት ላይ አያገኘውም ማለት ነው። ኢሜጅም በተመሳሳይ ነው ሃይድ የምታደርጉት። ለምሳሌ እዚህ ጋር እንምጣና የተለያዩ ኢሜጆች አሉ ማለት ነው። እዚህ ጋር ለምሳሌ የምታዩቸው እዚህ ጋር ለዩቲዩብ ተምኔል የሰሯቸው የተለያዩ ፎቶዎች ናቸው። ለምሳሌ ይሄኛውን ሃይድ ማድረግ ብፈልግ ምን አደርጋለሁ? እዚህ ጋር እንደምታዩት አሁን ዲኤፍ የሚባል ፎልደር ነው ማለት ነው። ይሄን አሁን ሃይድ ለማድረግም ራይት ክሊክ አደርጋለሁ። ከዛ እዚህ ጋር መጥቼ ፕሮፐርቲ ለዋለሁ ማለት ነው። እዚህ ከመጣው በኋላ ሂድ እንለዋለሁ። ከዛ ኦኬ እንላለን። አንድ አይነት ስቴፕ ነው። ከዛ የቅድሙ ጋር ትመለሳላችሁ ወይም ደግሞ ዊንዶ ፕላስ ኢ ትነካላችሁ። ሂድን ፋይሉን እንትን ታደርጋላችሁ ማለት ነው። ቪው ጋር እንመጣለን። ከዛ እዚች ጋር ኦፕሽኗ ጋር ከስር እዚች ጋር እንትኖ እንነካለን። በጣም ቀላል ስቴፕ ነው ማለት ነው። እዚህ ከመጣችሁ በኋላ ቪው ላይ ታደርጋላችሁ። እንደምታዩት ዶንት ሾ ሃይድ ፋይል የሚለው እንደተመረጠ ነው ማለት ነው። ስለዚህ ኦኬ እንለዋለን። አሁን እዚህ ጋር የምትመለከቱት ፋይል የለም ማለት ነው። ዲኤፍ የሚል ነበር ቅድም፣ አሁን ግን የለም ማለት ነው። ዶክመንቶችንም በተመሳሳይ ነው እንትን የምታደርጉት። እዚህ ጋር አሁን ለምሳሌ የምትመለከቷቸው የተለያዩ ዶክመንቶች አሉ። እነዚህን አሁን ሃይድ ማድረግ ብፈልግ ለምሳሌ እዚህ ጋር ካሉት ውስጥ ፋክስ የሚል አለ ማለት ነው። ይሄን አሁን ሃይድ ማድረግ ብፈልግ ራይት ክሊክ አደርጋለሁ። ከዛ ፕሮፐርቲ ትሉታላችሁ ማለት ነው። አሁንም እዚህ ጋር መታችሁ ሂድን የሚለውን ትነካላችሁ። አሁን ሂድን ስትሉት አንድ አማራጭ ያመጣላችኋል ከቅድሙ ተጨማሪ ማለት ነው። የመጀመሪያው አማራጭ ምንድን ነው? አፕላይ ቼንጅስ ቱ ዚስ ፎልደር ይላል። ይሄኛውን ፎልደሩን ብቻ ሃይድ ላርገው ወይ እያለን ነው ማለት ነው። ሁለተኛው ደግሞ ውስጥ ያሉትን ሰብ ፎልደሮችንም ሃይድ ላርገው ወይ እያለን ነው ማለት ነው። እኔ አሁን ለምሳሌ ውስጥ ያሉትንም እንዲያረግ ከፈለግኩኝ እዚህ ላይ እንዳለ ኦኬ እለዋለሁ። እንደምታዩት አሁን ሃይድ ሆኗል ማለት ነው። ስለዚህ በዚህ መልክ አሁን ሁሉንም ሃይድ አድርገናቸዋል ማለት ነው። እንደምትመለከቷቸው ሁሉም ጠፍተዋል። መመለስ ደግሞ እንዴት ነው የምንችለው ካላችሁ አሁን ሃይድ ያደረግናቸውን ነገሮች የመጀመሪያው ምንድን ነው? እዚህ ጋር ውጭ ላይ ከሆናችሁ እናንተ ለምሳሌ ዊንዶ ፕላስ ኢውን ትነካላችሁ። እንዲህ ከተከፈተላችሁ በኋላ ቪው ጋር ትመጣላችሁ። አሁንም ኦፕሽን ጋር ትመጣላችሁ። ከዛ ቼንጅ ፎልደር የሚለው ጋር እንመጣለን ማለት ነው። እዚህ ከመጣም በኋላ ቅድም ሃይድ ነበር ያልነው ቪው ጋር እንመጣለን። አሁንም ሾ ሂድን ፋይልስ የሚለውን እንደዚህ መጣችሁ ኦኬ ትሉታላችሁ። ከዛ የደበቃችኋቸውን ፋይሎች እንዳለ ያወጣችኋል ማለት ነው። ለምሳሌ
አንደኛው የደበቀው ይሄ ነበር እዚህ ጋር እንደምታዩት ፎር ዩ የሚለው እዚህ ጋር የነበረው PDF ማለት ነው። አሁንም ግን እንደምታዩት እዚህ ጋር እያሳየን ነው፣ ግን ሃይድ አርጎታል አሁን የተወሰነ ማለት ነው። ይሄኛው በደንብ ፕሮፐርሊ እንዲሰራላችሁ ራይት ክሊክ ታረጉበታላችሁ። ከዛ በኋላ ፕሮፐርቲ ጋር ተመጡና ቺኛዋን ሂድን የምትለዋን ታጠፉለታላችሁ። ኦኬ ስትሉት አሁን እንደምታዩት አክቲቭ ሆኗል፣ መጠቀም ትችላላችሁ ማለት ነው። ሌሎቹንም በተመሳሳይ ለምሳሌ እዚህ ጋር ሃይድ ያደረግነው ነበረ፣ እዚህ ጋር እንምጣና ዳውንሎድ ጋር ሃይድ ያደረግነው አንድ ፎቶ ነበረ፣ እሱንም እንከፍታለን ማለት ነው። እንደምታዩት PDF ፋይል የምትለው እዚች ጋር ተከፍታልናለች። እሷንም ላው ላይ አርጋችሁ ካልተከፈተች መታችሁ ቼክ ማድረግ ይቻላል። እንደምታዩት ሂድኗ ጠፍቶልናል ማለት ነው። እንደገና ደግሞ ፎልደርም ነበረን፣ ፎልደራችንንም መተን ከሂድን ውስጥ ካልወጣ እናወጣዋለን ማለት ነው። ይሄኛው ነበር ፋክስ የሚለው ነበር። እንደምታዩት ሙሉ በሙሉ ተከፍቷል፣ ከውስጥ ያሉትም ተከፍተዋል ማለት ነው። ካልተከፈተ እንዳልኳችሁ እዚህ እየመጣችሁም ቼክ ታደርጋላችሁ። አሁን ሂድን እንደሆነ ነው እንደምታዩት፣ ብለር ሆኖ ነው እየታየ ያለው። ሂድኗን ታጠፏታላችሁ፣ ከዛ ኦኬ ትሉታላችሁ። እዚህ ጋም ስትመጡ ሁሉንም እንዲያሳየን ስለፈለግን አፕላይ ቼንጅስ ቱ ዚስ ፎልደር የሚለውን ትነካላችሁ። ሙሉ በሙሉ ፎልደራችሁ እንደምታዩት አክቲቭ ሆኖ ይታያል፣ ውስጥ ያሉትም ነገሮች ይታያሉ ማለት ነው። ነገር ግን ቅድም ሁለተኛውን ምርጫ የመጀመሪያውን ምርጫ ብትጠቀሙ ኖሮ ሰብ ፎልደሮቹን እንትናት ሀይድ አታርግብኝ ብትሉት ከላይ ያለችዋን ብቻ ብለር ያደርጋትና ውስጥ ያሉት ግን ይታዩ ነበር ማለት ነው። ስለዚህ በዚህ መልክ ምንም አይነት ሶፍትዌር ሳትጠቀሙ ማንኛውም ፋይልን ሃይድ ማድረግ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ። እዚህ ጋም የተለያዩ ቪዲዮዎች አሉ፣ ሁሉንም ገብታችሁ እንድትመለከቱ ጋበዝኳችሁ። አመሰግናለሁ በጣም ቻው።